አዳምና ሔዋን ክፉና ደጉን የሚያሳውቀው ዛፍ በልተው ከገነት እንዲባረሩ እግዚአብሔር አዘዘ እጁን እንዳይዘረጋ ከህይወት ዛፍም እንዳይበላ አስወጡት አለና እንዲያስወጡት አደረገ ለምን እጁን እንዳይዘረጋ ከህይወት ዛፍ እንዳይበላና ሕያው እንዳይሆን ቤት በጥበብ ይሰራል ይላል መጽሐፍ ቅዱስ ህይወት በጥበብ ይሰራል ብለን መውሰድ እንችላለን የጊዜ ማኔጅመንታችን መቀየር አለበት እድሜን ምንቆጥርበት ጊዜን ምንቆጥርበት አቆጣጠር መቀየር አለበት አንድ ሰው ወደ እግዚአብሔር ነገር ከገባ እግዚአብሔር ጊዜ ውስጥ መግባት አለብን እኛ ዳግመኛም የተወለድን ብንሆን በቤታችን በሕይወታችን በልማዳችን ውስጥ ያለ አሮጌ ነገር ከሚመጣው አዲስ ወይን ጋር ስለማይሄድ አለ አስወግዱ ከቤታችሁ አስወግዱ ከሕይወታችሁ ክብለስሙ ይሁን ደስ ብሏችኋል በእግዚአብሔር ፕሬዘንስ ውስጥ ሌሉያሌሉያሌሉያ ጎናችሁ ያለውን ሰው እግዚአብሔርን እወዳለሁ በሉት አንተንም እወድሃለሁ እግዚአብሔርን አመልካለው ለአንተ በጎ አደርጋለሁ በ ታደርጋላችሁተባረጌታይባርካሁ ተቀመጡ ጌታ ይባርካችሁ ሃሌሉያ። እዳ የሌለበት ህይወት እግዚአብሔርን ማምለክ ሰውን መውደድ ነው እንደዛ ከሆነ ብንገደል እንኳን እዳ የለብንም እንኳን ብናጣ ማለት እግዚአብሔር ከእናንተ ጋር ከሆነ ማጣታችሁ ትርጉም አለው እግዚአብሔር ከእናንተ ጋር ከሆነ መጠላታችሁ ትርጉም አለው በረከት ነው ማለት ነው እግዚአብሔር ከእናንተ ጋር ከሆነ የትኛውም አሉታዊ ነው በህይወቴ ደስ የማይል ነው ደስ የማያሰኝ ነው የምንለው ነገር ሁሉ መልካም ነው እግዚአብሔር ሲያውቅ ማለት እግዚአብሔር የማያውቀው ነገር የለም ግን እግዚአብሔር እውቅና የሰጠው አብሮት የሆነው በሕይወታችን የሚያልፈው ማንኛውም ነገር በረከት ነው ነገ የምናጭደው ነገር አስደሳች ነገር ነው ብቻኛ ሁሌ እርግጠኛ መሆን ያለብን ከእግዚአብሔር ጋር መሆናችን ነው እግዚአብሔር ጋር መሆናችን ማለትም የእግዚአብሔርን ፈቃድ እየፈጸምን መሆናችን ነው የእግዚአብሔርን ፈቃድ እየፈጸምን ልንሰደድ ልንራብ ሰው ሊጠላን ስራ በር ሊዘጋብን የምናስበው ያቀድነው ነገር ላይከናወንልን ይችላል ያ ማለት ግን እግዚአብሔር ተወን ማለት አይደለም ያ ማለት ነገ ጨለማ ነው ማለት አይደለም ያ ማለት ነገ አደጋ ላይ እንወድቃለን ማለት አይደለም ዛሬ በጣም እየተደሰትን ነገሮች ሁሉ አልጋ ባልጋ ሆነው ሁኔታዎች ሁሉ ተስተካክለው ግን ልባችንና ሀሳባችን ከእግዚአብሔር ጋር ካልሆነ ግን ነጋችን በእርግጠኝነት ጨለማ ነው ነጋችን በእርግጠኝነት እስካልተመለስን ከባድ ነው ከእግዚአብሔር ጋር ሁናችሁ ወንድሞቼ ና እህቶቼ የምታሳልፉት ማንኛውም ነገር የምነግራችሁ ነገ እጅግ የከበረ ተስፋ የያዘ ነው እንደዛ ነው ምንም እግዚአብሔር ራሱ አልተውህም ከቶም አልለቅህም ብሏልና እግዚአብሔር አምላክ አይተወንም በምንም ሁኔታ ውስጥ ብትሆኑ ስለዚህ ዛሬም በእግዚአብሔር ሀሴት ማድረግ እንችላለን ሁልጊዜ እርግጠኛ መሆን ያለብን ከእግዚአብሔር ጋር ሰላም ማለትም እግዚአብሔርም አምለካችን ከሰው ጋር ደግሞ በወዳጅነት መኖራችን ነው ለሰው ሁሉ መልካም ከማድረግ ውጭ እዳ ሊኖርብን አይገባም እግዚአብሔርን ከማምለክ ውጭ እዳ ሊኖርብን አይገባም እነዚህ ሁለት ነገሮች ካሉን ደሞዛችን በረከት ነው ሪዋርዳችን በረከት ነው ነጋችን ህይወት ነው ሰላም ነው በጣም ልንጠነቀቅ የሚገባን ስጋዊ ትምክትን ነው ያገኘን የመሰለን ጊዜ የተሳካልን የመሰለን ጊዜ ያወቅን የመሰለን ጊዜ ሁሉ ነገር የተስተካከለ የመሰለን ጊዜ ልባችን ከፍ እንዳይል በጣም መጠንቀቅ ያስፈልገናል እንዲያውም በዛን ጊዜ ከየት እንደመጣን አስበን በእግዚአብሔር ፊት መዋረድ ይኖርብናል የሆነ ጊዜ ድሆች ነበርን የሆነ ጊዜ ባዶ ነበርን የሆነ ጊዜ ማናውቅ ነበርን የሆነ ጊዜ አቅም የለሽ ነበርን ስለዚህ እነዚህ ነገሮች በመጡልን ጊዜ ወደዛ ስፍራ ሄደን መስገድ ይኖርብናል ለእግዚአብሔር ትናንት እንዲህ አልነበርኩም ዛሬ ባንተ እንዲሆኝ ያለው ትናንት አልነበረኝም ዛሬ አለኝ ትናንት አላቅም ነበር ዛሬ አውቃለሁ ትናንት አልችልም ነበር ዛሬ ይችላለሁ ትናንት አልበላም ነበር ዛሬ እበላለሁ ትናንት አልለበስኩም ነበር ዛሬ ለብሻለሁ ስለዚህ አመሰግንሃለሁ ብለን የደረስንበትን ቦታ ሁሉ የስግደት ቦታ ማድረግ አለን ምንደርስበትን ቦታ ሁሉ የአብርሃም እስከ መጨረሻ የመጽናት ጥበብ ምንድን ነው ብትሉ የደረሰበት ቦታ ሁሉ ይሰግዳል እግዚአብሔር እግዚአብሔር ብልጽግና ሲሰጠው ይሰግዳል እግዚአብሔር ስልጣን ሲሰጠው ይሰግዳል እግዚአብሔር ሰው ሲሰጠው ይሰግዳል እግዚአብሔር ልጅ ሲሰጠው ይሰግዳል እግዚአብሔር ባደረሰው ስፍራ ሁሉ ስለሚሰግድ በዛ ስፍራ ኃጢአት አያደርግም በዛ ስፍራ ነውር አያደርግም በዛ ስፍራ ከንቱ ነገር አያደርግም ብዙ ሰዎች ወጥመድ የሚሆንባቸው በረከት ነው በነገራችን ላይ ብዙ ጊዜ ማጣት ሰውን ጥሎት አያቅም ተስፋ ሲቆርጥ እንዲያውም ሲቸገር እግዚአብሔር ላይ ይወድቃል ማግኘት መሳካት ግን ብዙ ሰዎችን አታሏቸዋል ብዙ ሰዎችን ጥሏቸዋል ብዙ ሰዎችን ጎድቷቸዋል እኔ ጥበብ ብየማስበው እንደ አብርሃም መሆን ነው አብርሃም ዝም ብዬ ህይወቱን ሳየው በየሄደበትና ባደረበት ቦታ ሁሉ በእግዚአብሔር ስመሰዊያ ይሰራል የእግዚአብሔርን ስም በዛ ስፍራ ይጠራል ለእግዚአብሔር ይሰግዳል እኔና እናንተ ያን ካደረግን በእውነት እነግራቸዋለሁ በፍጹም አደጋ በሕይወታችን አያጋጥመንም ነጋችን ዋስትና ይኖረዋል በፍጹም ዛሬ አግኝተን ነጋ እናጣ ዛሬ ከብረን ነጋ ንከስርም ዛሬ በእግዚአብሔር ክብር አገልግለን ነጋ እንዋረድም ዛሬ ህዝብ ሰብስበን ነጋን በትንም ያማረ ምግብ ሲቀርብላችሁ በጣም በነገራችን ላይ ሆኖ ያቃል በጣም ቤስት የተባለ ሆቴል አርፌ በጣም በጣም ከፍተኛ የተባለውን ነገር አግኝቻ ያቃለው ግን እግዚአብሔር አንድ ነገር አስተማሪም በሄድክበት ቦታ ሁሉ ለእግዚአብሔር ስገድ ያን ክፍል መጀመሪያ ስትገባበት ተንበርከክ በእግዚአብሔር ፊት ከየት እንደመጣህን እውቅና ስጠው ብዙዎች ምክንያት እዛው እግዚአብሔር በር ከፍቶ እግዚአብሔር ሹሟቸው የሰጣቸው ክፍል ላይ ነው ኃጢአት የሚሰሩት እዛው ላይ ነው ወድቀው የሚመለሱት እዛው ላይ ነው ከስረው የሚመለሱት ለእግዚአብሔር በሄዳችሁበት ቦታ ሁሉ መስገድ ካወቃችሁ ወደ ሌላ የስግደት ቦታ ለእናንተ የከፍታ ነው ለእግዚአብሔር ግን የስግደት ቦታ ነው እናንተ የሹመት ስፍራ ነው ለሱ ግን የስግደት ቦታ ነው ስለዚህ ወደ ሌላ የስግደት ቦታ ያሸጋግራቸዋል ማለት ወደ ሌላ የስግደት ቦታ ያሳድጋቸዋል እኛ ችግራችን እኛ የምናድግበት እግዚአብሔር አምልኳችን ማያድግበት እንዴ በጣም ደስ በሚል ክፍል ላይ ስትሆን እኮ ደስ የሚል አምልኮ ብትሰውበት ደስ የሚል ልብስ ስትለብሱ ደስ የሚል ስግደት ብትሰግዱበት ደስ የሚል ምግብ ስትበሉ ደስ የሚል ዝማሬ ብታቀርቡበት ነገራችሁ እየጨመረ ከመሄድ የሚያጎለው የለም ብዙ ጊዜ በሁኔታዎች እንወሰዳለን ችግር ይወስደናል ስኬትም ይወስደናል መዋረድም ይወስደናል ስልጣንም ይወስደናል ከዛ እግዚአብሔር ይጠብቀን ከፍታችሁ አይቋረጥም ጌታ ስሙ የተባረከ ይሁን ክብር አይክበድብን አሜን አሜን ነው ክብር ለስሙ ይሁን ሃሌሉያ እስኪ ለእግዚአብሔር እሰግዳለሁ በሉ እስኪ ድገሙ እስኪ በደንብ እግዚአብሔር ባደረሰኝ ስፍራ ሁሉ ሰግዳለሁ በሉ ባቆመኝ ስፍራ ሁሉ አለው ባደርኩበት ስፍራ ሁሉ ሰግዳለሁ አዎ ክብር ለጌታ ይሁን ስሙ ለዘላለም ይባረክ ሃሌሉያ እህታችን ሊሊ አረሳውም የሚል መዝሙር አላትና እሱን ዘምሩ ቃል ኪዳኔን አረሰው ላመልክህ የሚለውን ማለቴ ነው በፍጹም መርሳት የለብንም በድህነታችን የገባነውን ኪዳን መርሳት የለብንም በባዶነታችን ጊዜ የተናገርነውን ቃል መርሳት የለብንም የዘመናችን ፈተና መርሳት አይደለም እኛ ከፈተናው የምናልፈው መርሳት ስንጨክን ነው ለሱ ደግሞ ሁልጊዜ ማድረግ ነው ላይፍ ስታይል ያደረጋችሁ ሀቢት ካደረግ ነው ከኛ አይሸሽም ሀቢት ማድረግ ነው ውሃ ስጠጡ እግዚአብሔርን አመስግኑ ሰው ስታገኙ እግዚአብሔርን አመስግኑ ለውጥ ሲደረግ እግዚአብሔርን አመስግኑ ቀጠሮ አትያዙ ምንም በቃ ወዲያውኑ ሀሌሉያ ብላችሁ ጌታን ማመስገን ነው ዝም ብላችሁ ማመስገን ብዙ ጊዜ ፕሮሲጀር ስንጠብቅ ነው ጊዜው የሚያልፈን የሆነ ተንበርክኬ ሰግዳለው ምናምን ነው ዝም ብላችሁ በቃ ጊዜ አትጠብቁ ቀጠሮ አትውሰዱለት ክፉ ይቀጥርባቸኋል ካልሆነ እናንተ ለመስገድ ቀጠሮ ስታዘጋጁ እሱ ደግሞ እንዳትሰግዱ ይቀጥርባቸዋል ስለዚህ ዝም ብላችሁ እንዲያው በቃ ድንገቴ መሆን ነው በቃ ለአምልኮ እና ለስግደት ድንገቴ መሆን ነው ያስፈልጋል አደለም እንዴ እኔ አንዳንዴ ዝም ብላችሁ ከሰማችሁኝ እኮ እዚህ ዝም ብዬ የሆነ ጊዜ ሀሌሉያ ታንኪዩ ምናምን ድንገቴ መሆን ያስፈልጋል የሆነ ፕሮሲጀር እና ፕሮቶኮል ለመጠበቅ ፕሮሲጀር ፕሮቶኮል እድሉን ካገኛችሁ እግዚአብሔር ይመስገን ግን ያድል እስኪመጣ መጠበቅ የለብንም አሜን ነው ስም ብላችሁ በቃ በጠጣችሁ ሰዓት በበላችሁ ሰዓት ባያችሁ ሰዓት በዛው ሰዓት አርጉትና በኋላ ደግሞ ዋናውን ታረጉታላችሁ ጌታ ይመስገን አሜን ነው እሱ በጣም ትልቅ ነገር ነው ማለት ለምስጋና ቀጠሮ አትያዙ ደስ ያላችሁ ሰዓት አመሰግናለሁ የተሰማችሁ ሰዓት አመሰግና የታወቃችሁ ሰዓት አመሰግናለሁ ከዛ ደግሞ ጎናችሁ ላለው ሰው እግዚአብሔርን አመሰግናለሁ እንደዚህና እንደዚህ ስለተደረገልኝ በቃ እሱ ማህተም ነው ለሰው ደሞ ስትነግሩት ማህተም ነው ዛሬ አሁን ዛሬ ማለዳ ዝም ብሎ በቃ አገልጋዩ ስለሆንኩ ዝም ብዬ ጌታን አመሰገንኩት ላገለግለው ስለጠራኝ በቃ እንዲህ ላለ ክብር እድል ስለሰጠኝ የሌላ ነገር አገልጋይ ስላልሆንኩ ዘመኔና ህይወቴን እንዳገለግልበት እድል ስለሰጠኝ እና ወዲያውኑ ብቻይን ሳመሰግን ቆየውና ብሩክን ሳገኘው ጌታን አመሰግናለሁ አገልጋዩ ስላደረገኝ እሱ ላይ ሰማኝ ይችላል ባ ሆኔ መናገር የል ነው በቃ ለእናንተ ምላቸዋለሁ ጌታ አገልጋዩ ስላደረገኝ እግዚአብሔርን አመሰግናለሁ ጌታ ስሙ ይባረክ ያው ሀቢቴን እየተወጣው ነው ነው እናንተ አሜን ትላላቸው አደለ እኔ ግን የራሴን እየተወጣው ነው እናንተም ዞር በሉና አገልጋዩ ስላደረገኝ አምላኪው ስላደረገኝ በቤቱ ስላለው እንደዛ እኮ ነው በቃ ስትገናኙ በቃ እኔ ለፍላፊ ነኝ በጣም በነገራችን ላይ ሰው ዝምተኛ ነህ ይለኛል በዚህ ጉዳይ ግን ለፍላፊ ነኝ በጣም አያዋጣም ዝም ማለት አዋጣም ተባባሉ ሪሊ አጣም አጣም ምን ሁኑ ነው የሚሉት ምስጋና የበዛላችሁ ሁኑ የምታመሰግኑ ሁኑ ሁልጊዜ አመስግኑ በነገር ሁሉ አመስግኑ በቃ በነገር ሁሉ ሁልጊዜ ምስጋና ይበዛልን ይሄ ላይክ እንደ ላይፍ ስታይል ነው ግን አለ ግን ሁልጊዜ እግዚአብሔር እንደሞ እናመሰግናለን በዚህ ሁሉ ግን ጌታን እናመሰግናለን ምክንያቱም ሁልጊዜ እግዚአብሔር ጻድቅ ነው እውነተኛ ነው ታማኝ ነው ቅን ነው ሁሉን አዋቂ ነው አንድም ቀን ተሳስቶ አያቅም አንድም ቀን ፍርድ አጓድሎ አያቅም አንድም ቀን አድልቶ አያቅም ክፉ ነገር ስናይ ኢስኖት እግዚአብሔር አይደለም ምክንያቱ እግዚአብሔር አይደለም አይደለም ስለዚህ እግዚአብሔርን ከማመስገን የሚያቋርጠን ነገር የለም ጌታ ስሙ ይባረግ ትንሽ እግዚአብሔርን ቃል ከመጣልን ትንቢታዊ አዋጅ አንጻር እንነጋገራለን የአዲስ ወይን ጠጅ ጊዜ ነው አሁን ብሎ እግዚአብሔር ተናግሮናል እና ሉቃስ ወንጌል ምዕራፍ አምስት ቁጥር 39 መነሻ የትንቢታዊ ቃሉ መነሻ ቃል ነው እግዚአብሔር ምንድን ያለን በዚህ ትንቢታዊ አዋጅ ማለዳ ያልነበራችሁ እንደዚህ ሁኔ ዘርዘር አድርጌ የትንቢታዊ አዋጁን ይዘት እና እንዴት እግዚአብሔር ምን እንዳለን ላወራ ፈልጋለሁ አንደኛው እግዚአብሔር ያለን ከልማዳዊ ሁኔታዎች ወይም ከተለመደው ነገር የምንወጣበት ጊዜ ነው አዲሱን ወይን ጠጅ ምን ይላል በልቋስ ወንጌል ላይ የሚናገረውን እናንብበውና የበለጠ ጉልበት ይሰጠናል እግዚአብሔር ስሙ የተባረከ ይሁን ሃሌሉያ ሃሌሉያ ሌሎችንም የመጽሐፍ ቅዱስ ክፍሎች እንዳለ ብትመለከቱ አንድ ታሪክ ይነግረናል ያም ምንድነው ጌታ ኢየሱስ ክርስቶስ የጌታ ኢየሱስን ፈሪሳውያን ተሰናከሉበት የተሰናከሉበት ምንድ ነው ደቀ መዛሙርቱ የእሱ አይጾሙም በቃ ፊስት ላይ ነበሩ ፋሲካ ላይ ይመስላል ይበላሉ ይጠጣሉ ይደሰታሉ መሲሁን አገኘ ነው በሚል ደስታ ውስጥ ነው ያሉት ፈሪሳውያን ይጾማሉ እና ያቀረቡት ጥያቄ ምንድን ነው ፈሪሳውያን ይጾማሉ የዮሐንስ ደቀ መዛሙርትም ይጾማሉ ያንተ ደቀ መዛሙርት ግን ለምንድን ነው የማይጾሙት አሉት እና ሁለት ነገር ነገራቸው አንደኛው ያላቸው ምንድን ነው አንደኛው ነገር ሙሽራው ሚዜዎቹ ከሙሽራው ጋር እያሉ ሊጾሙ ይገባቸዋል ወይ ወይም ሙሽራው ባለበት ሰዓት ሙዜዎቹ ሊጾሙ ይገባቸዋል ወይ ብሎ አሁን እሱ ያለበት ጊዜ ና ግን ቀጣይ የማይኖርበት ማለት በስጋ አካል የማይኖርበት ጊዜ እንደሚኖር በዛን ጊዜ እንደሚጾሙ ይነግራቸዋል ሁለተኛ የነገራቸው ደግሞ እንደገና ምን አለ አሮጌ አቆማዳ በአሮጌ አቆማዳ አዲስ ወይን ጠጅ አያስቀምጡም ወይም ደግሞ በአሮጌ ልብስ ላይ አዲስ ራፊ አያደርጉም ይህም ቢያደርጉ ግን ይቀደዳል ልብሱም ይቀደዳል አቆማዳውም ይፈነዳል አለ ጌታ ስሙ የተባረከ ይሁን ስለዚህ አለ አዲሱን ወይን በአዲስ አቁማዳ ያስቀምጡታል አለ አዲሱን ወይን በምን በአዲስ አቁማዳ ምን ማለት ነው እናንተ ጾምን የተረዳችሁት ባህላዊ አድርጋችሁታል ልማዳዊ አድርጋችሁታል ሃይማኖታዊ አድርጋችሁታል ስለዚህ የኔ ደቀ መዛሙርት በዚህ መልክና በዚህ ሁኔታ እንዲጾሙ አልፈልግም በአዲስ አስተሳሰብ በአዲስ አመለካከት በአዲስ ግንዛቤ በአዲስ እሴት እንዲጾሙ እፈልጋለሁ ካለዛ ግን አዲሱና አሮጌው መቀላቀሉ ጎጂ ነው እንጂ ጠቃሚ አይደለም ይላል ልክ አዳምና ሔዋን ክፉና ደጉን የሚያሳውቀው ዛፍ በልተው ከገነት እንዲባረሩ እግዚአብሔር አዘዘ እጁን እንዳይዘረጋ ከህይወት ዛፍም እንዳይበላ አስወጡታልና እንዲያስወጡት አደረገ ለምን እጁን እንዳይዘረጋ ከህይወት ዛፍ እንዳይበላና ሕያው እንዳይሆን ምን ማለት ነው አሮጌው ከአዲሱ ጋር እንዳይሆን እንዳይሆን ማነው አሮጌው ብትሉ አዳም እና ሔዋን ያን በበሉ ጊዜ አሮጌ ሆነዋል አዲሱ የእግዚአብሔር ህይወት ነው አዲሱ የእግዚአብሔር ህይወት በአሮጌው ሊሆን አይችልም አሮጌው ካልተወገደ በቀር አሮጌው ካልተወገደ በቃል። አሮጌው ደግሞ ለመወገድ ረዥም ጊዜ ይጠይቃል ጌታ ኢየሱስ መምጣት አለበት ሰው መሆን አለበት በመስቀል ላይ መሞት አለበት በዛን በመስቀል ላይ ጠርቆ ከመንገድ ማስወገድ አለበት እስከዛ ድረስ ግን አዲሱ የእግዚአብሔር ህይወት አሮጌ በሆነው ሰው ቢገባ አሮጌው ሰው እንደለመደው ነው የሚጠቀምበት እንደለመደው ነው የሚኖረው ከዚህ የተነሳ ይጎዳበታል እንጂ አይጠቀምበትም የኔ ዶክትሪን እግዚአብሔር መልካም ነው የሚል ነው የእናንተን አላቅም አሜናችሁ እንደዛ አሜን ከሆነ የኔ ዶክትሪን ማለት አስተምሮ የማይሻረው ማዕከላዊው ፓስተር በእግዚአብሔር ባህሪ ውስጥ ያንተ ማዕከላዊ ምንድን ነው ብትሉኝ የእግዚአብሔር መልካምነት ነው ከፍቅሩ የወጣ እግዚአብሔር ፍቅር ነው እግዚአብሔር መልካም ነው ይሄ ለዶክትሪኔ ሁሉ መሰረት ነው የምነሳው ከዚህ ነው ምንም ነገር እግዚአብሔር ይበል የምነሳው እግዚአብሔር መልካም ነው አዳምን እጁን ዘርግቶ ክፉና ደጉን የምታስታውቀውን ዛፍ እንዳይበላና በህይወት እንዳይኖር ሲለው ለእኔ ያ መልካም ነው ለምን እግዚአብሔር ምን ስለሆነ መቼ ነው መልካም የሆነው ጊዜ መልካም ነው ስለዚህ ሌላ መፍትሄ ነው የምፈልገው እንጂ እግዚአብሔር እንደዚህ ያለው እኮ ሊቀጣው ፈልጎ ነው አልለም ስለዚህ ወደ ምክንያቱም ትክክል የሚሆነው እግዚአብሔርንም ስናውቅ ነው ለምሳሌ ፓስተር የሚለውን ነገር ያለውን በትክክል መተርጎ የምችለው ፓስተርን ካወኩት ነው ካወቅኩት ኖ ኖ ፓስተር እኮ ሊል የፈለገው እንደዚህ እንደዚህ ነው አይ እንደዚህ ነው ብሎ ሰው ቢከራይ ኖ ከሱ ባህሪ ይሄ ነገር አይወጣም ብየመከራከር ይችላሉ ስለዚህ ንግግሩን ከባህሪው አገናኝቼ እተረጉመዋለሁ ስለዚህ በመጽሐፍ ቅዱስ ውስጥ የተጻፈውን የእግዚአብሔርን ቃል ከባህሪው አስማማዋለሁ ባህሪው ደግሞ ከባህሪው አይጣላም እግዚአብሔር ስሙ ይባረግ የእኛ ባህሪ ከባህሪ ይጣላል በጳውሎስ ራሱ በሮሜ ምዕራፍ ሰባት መልካም ማድረግ ፈልጋለሁ ክፉ ሳደርግ ራሴን አገኘዋለሁ ብሏል። እግዚአብሔር እንደዚህ አይነት አይደለም እግዚአብሔር ባህሪው እርስ በርሱ አይጣላም አይጋጭም አይቃረንም መልካምነቱ ከፍርዱ አይቃረንም ፍቅሩ ከቁጣው አይቃረንም። ጌታ ስሙ ይባረክ ስለዚህ እግዚአብሔር ለምን አለው ካላችሁ አሮጌው ነገር ላይ አዲሱ ነገር ቢገባ መቀደዱ የከፋ ስለሚሆን ውድቀቱ የከፋ ስለሚሆን አመፃው የከፋ ስለሚሆን የግድ አሮጌው መወገድ አለበት አሮጌው ደግሞ ለመወገድ ቀጠሮ ተይዞለታል የተወገደው በምንድን ነው በመስቀል ነው ከዛ በኋላ ከመስቀል ሞት በኋላ ግን አዲሱ መጣ ጌታ ይመስገን ሃሌሉያ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ብሎ በእንጨት ላይ ተሰቅሎ የህይወት ፍሬ ሆኖ በላ ነው ጌታ ስሙ ይባረክ የተከለክለውን ፍሬ በላ ነው እስኪ በላሁት በሉ እስኪ ጌታ ስሙ ይባረክ እንዴት በላሁት አሮጌው ሰው በመስቀል ተወግዶ አሮጌው ሰዋችን ምን እንዳለ እናውቃለን ይላል ከክርስቶስ ጋር እንደተሰቀለ እናውቃለን ለምንድነው የተሰቀለው አዲሱ ነገር ባሮጌው እንዳይሆን መቀደዱ የከፋ እንዳይሆን እግዚአብሔር ያመጣው መንገድ ምንድነው አሮጌውን ምን ማድረግ ነው ማስወገድ ስለዚህ የእኛን አሮጌ ማንነት በክርስቶስ አስወገደው በመስቀል ጌታ ስም ይባረክ ሃሌሉያ ከዛ መንፈስ ቅዱስ ወረደ ማለት ነው በእኔ የሚያምን የህይወት ውሃ ወንዝ ከወዱ ይፈልቃል ተባለ ክብር ለጌታ ይሁን ሃሌሉያ ስለዚህ እግዚአብሔር ምን እያለን ነው እኛ ዳግመኛም የተወለድን ብንሆን በቤታችን በሕይወታችን በልማዳችን ውስጥ ያለ አሮጌ ነገር ከሚመጣው አዲስ ወይን ጋር ስለማይሄድ አለ አስወግዱ ከቤታችሁ አስወግዱ ከሕይወታችሁ ጳውሎስም በአንደኛ ቆሮንቶስ ምዕራፍ አምስት ላይ ምን አለ የኃጢአትን ርሾ ምን በሎ አለ አስወግዱ አለ እስኪ በሉ ድገሙት እስኪ እናንተ ድገሙት እስኪ እንደገና ለምን አለ ፋሲካችን ክርስቶስ ምን ብሏልና አሁን ርሾውን አስወግዱ ጌታ ስሙ የተባረከ ይሁን ሃሌሉያ ክብር ለስሙ ይሁን ሃሌሉያ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ አምስት ቁጥር ስድስት ጀምሮ ለአንበበ መመካታችሁ መልካም አይደለም ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን እንግዲህ ያለ እርሾ እንዳላችሁ አዲሱ ሊት ትሆኑ ዘንድ አሮጌውን እርሾ ምን በሉ አስወግዱ ፋሲካችን ክርስቶስ ታርዷልና ስለዚህ ኃጢአት ያልኩት ለዚህ ነው ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ ማለትም በክፋትና በግፍርሾ አይደለም ከሴሰኞች ጋር እንዳትተባበሩ በመልክቴ እንደጻፍኩላችሁ በጠቅላላው የዚህን አለም ሴሰኞችን ወይም ገንዘብን የሚመኙትን ብዙ ርቀን አሁን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም የዚህን ዓለም ሰዎች ሽሿቸው አላልኩም አይገርምም ከወንድሞች ነው እንጂ ማለቱ አይገርምም አይ እንደዛ ነው ወይም ጣዎትን የሚያመልኩትን አላልኩም ይህስ ቢሆን ከአለም ልትወጡ ይገባችሁ ነበር አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላቸዋለሁ ከባድ ነው በጣም ከዓለማዊ ጋር አይደለም ወንድም ሆኖ ይሄን ከሚያደርግ እህት ብላ ይሄን ከሚያደርግ ሰው ሽሹ አሮጌውን ርሾ ደግሞ ከእናንተ መሀል ምን በሉ አለ አስወግዱ ቤተክርስቲያን ይሄ ከተሰበከ አደጋ ነው አደለ አይ ከባድ ነው በጣም ከባድ ነው በዚህ ጉንፋን ያልተያዘ ካለ በዚህ ወረርሽኝ ያልተበከለ ካለ ነው እና ቅድመታችን ማስክ አድርጋ ነበረ ወይ ጉንፋን ይዟታል ወደ ሌላ ሰው እንዳይጋባ ፈርታ ነው ይጋባል ይጋባል ነው አሁን በቤተ ክርስቲያን ፍጥጥ ብሎ መመኘት አለ መጎምጀት አለ ፍጥጥ ብሎ በስብከት እንዲያውም እኔ እንዲያውም ጠዋት በደም ረቨለሽን መጣልኝ መገለጥ በሉስኪ ምን የሚል መሰላችሁ ዙሩብኝ የሚል ከዛ እግዚአብሔር ምን ይልላችኋል ያበቅልላችኋል እኔን አጠይቁኝ እኔ ላይ ዝሩብኝ የሚሰጣችሁ ግን ማን ነው እግዚአብሔር ነው እና ሳኩኝ ብቻ ይን ቤት ምን አይነት የተገለበጠ ነገር ነው አልኩ እንዴት አይነት ብልጣ ብልጦች ነን ማለት እግዚአብሔር ይሰጠሃል ምን በለኝ ስጠኝ አይ በግዝራ ትንሽ ሲል ነው ግን ቀጥታው ግን እግዚአብሔር ይሰጠሃል ምን በለኝ ስጠኝ ነው ባጭሩ እግዚአብሔር ምን ይልሃል ይሰጣል ስጠኝ እግዚአብሔር ስለሚሰጠኝ ብዬስ ብሰጥ ምንድ ነው ችግሩ ካመንኩበት ይህን ቃል እግዚአብሔር ይሰጠኛል እንካውሰድ እግዚአብሔር ይሰጠኛል እንቺ ውሰጅ እና የመጎምጀታችን ብዛት ማለት ነው መድረካችን እንኳን ራሱ እግዚአብሔር ይሰጣችኋል ምን በሉኝ ስጡኝ ምን ያህል የተገለበጠ እንደሆነ አይታቸዋል እንዲህ አይነቱን ርሾ ከእናንተ ምን በሎ አለ አስወግዱ ከእናንተ እና አዲሱን ተቀበሉ አለ ጌታ ስም ይባል አዲሱን ተቀበሉ አታጡም አትጎሉም አትከስሩም ጌታ የተባረከ ይሁን ክብር አታጡም ገንዘብ አታጡም ሀብት አታጡም ምንም የምታጡት ነገር የለም ምንም የምታጡት ነገር የለም እግዚአብሔር እሱም የተባረከ ይሁን ስለዚህ የአዲስ ወይን ጠጅ ጊዜ ነው አለ እግዚአብሔር ምን ማለት ነው በአዲስ ቅባት እግዚአብሔር ሊያስነሳን ነው ማለት ነው ወደ አዲስ ልምምድ ሊያስገባን መጥተዋል እንግዳ ወደሆነ አዲስ ወደሆነ ሆነ እግዚአብሔር ስም የተባረከ ይሁን ወደ ጥያቄ ፈጣሪ ሊያስገባን ነው ግን ደግሞ እኛ ማስወገድ ያለብን ነገር አለ ካልሆነ ግን ምን ይላል አለ ይቀደዳል አለ አዲሱን እንደዛ እኮ ነው ማለት አዲሱ ወይን ጠጅ በአሮጌው አስተሳሰብ አመለካከት ምኞትና ፍላጎት ከሰማይ ሳት ወርዳ ትብላቸው እንድንል ፈቀድልን ያሉት እኮ አሮጌው ነው እኮ ይሄ ጋሁን ወርዶ ቢሆን ይሄ ኦቶሪቲ ይሄ ፓወር ይሄ አኖይንቲንግ እንደ ኤልያስ እነሱ ጋር ሆኖ ቢሆን ህዝቡን ጨረሱት ማለት ነው ኢቭን ኢየሱስ አይሰቀልም ሊሰቅሉት የመጡትን ሁሉ ሳት እያሉ አረባካችሁ ልሰቀልበት ሚልም ሰዓት አሁን ቸርች ላይታችኋል ጠንቋዩ ይሞት የሚሉ ሰዎች ሰምታችኋል ጠንቋዩን በህይወት አትተው ሂዶ እኮ ገጀራ ይዞ መግደል ነው የቀረው ሰው ገሎት ኮ ይሙት ብለ ጸለይክ ማልክ ማለት በገጀራም ይሁን በቃል ገለዋል። እና ደሞ መሪህ ሳያስተምርህ ነብሰ ገዳይ ግነብ ነው ማለት ነው ጠንቋዩ በህይወት እንዲኖር አትፍቀድለት ተብሎ ተጽፏል አንዳንዱን መጽሐፍ ቅዱስ መመርመር ያስፈልጋል ይሄ ጸሎት የመጣው ናይጄሪያ ነው ባብዛያ እና ናይጄሪያ ደሞ ዳይ ባይ ፋየር ነው ቲቪያቸውን ክፈቱ ስሙ ዳይ ባይ ፋየር ዳይ ባይ ዳይ ባይ አጋንንት ራሱ በሳት ይሞታል ብለው ነው የሚያስቡት እና እና መልካሙን ያዙ ነው የሚለው መጽሐፍ ቅዱስ ሁሉም መርምሩ ምኑን ያዙ መልካሙን ያዙ እና ሰው ዳይ ባይ ፋር አይባልም። አጋንንትም ቢሆን የለም መጽሐፍ ቅዱሳዊ አይደለም እግዚአብሔር ስሙ ይባረክ በጣም ወዳቸው ናቸው ብዙዎቹ ግን ያ ማለት ትክክል ያልሆነ ሁሉ ትክክል ነው ማለት አይደለም እና ጠንቋይ በህይወት መኖር የለበትም ንቀለው እዚህ ቸርች ንቀለው ብለን ጸልየን አናቅም ከምን ላይ ይነቀ አሁን በዚህ ላይ ጸጋ ሲያርፍ አስቡት በዚህ ላይ ቅባት ሲያርፍ አስቡት እኔ እጄ እንደናንተ የምጭንበት ሁሉ መንፈስ ቅዱስን እንዲቀበል እነዚህ ፋራዎቹ ብሎ እኮ ነው እንዲህ ብሎ ሲያያቸው አይን ይህም ስንቱን ሰብስቤው ነበረ ስንቱን በገስታ በምን በምን ከፋፍዬ በጠዋት በማታ በሌሊት በቀን ብዬ ስንት ብሎ አይ እውነት እኮ ነው ስምን የሚባለው ጠንቋይ ሀዋርያት እጅ እየጫኑ የሚጭኑበት ሁሉ መንፈስ ቅዱስ ሲሞላ እሱ እኮ ድሮ እያዋረሰ ያን ያህል አልቻለም ይሆናል ጠንቋይ ነዋ ጠንቋይ ያዋርሳል ታቃላቸኋል ሲያዋርስ ያን ያህል ምክንያቱም ባዋረሰ ቁጥር ከዚህ መንገድ ነፃ መውጣት አለብን በነገራችን ላይ ማዋረስ የዲያብሎስ አሰራር አለ እና ላዋረሰ ሰው ባሪያ ነው የምትሆነው ከዛ በኋላ ማለት ነው ባሪያ ትሆናለ ማለት አስራት ትሰጣለ ምናምን ትሰጣለ ትገብራለ ሰንሰለቱን ጠብቀ ትቀጥላለ ማለት ነው እና ያው የመሰብሰቢያ መንገዳቸው በስራቸው ብዙ አይነት ጠንቋዮች ካሉ በስራቸው እነዛ ሁሉ ጠንቋዮች አስራት ግብር ያመጣሉ በየጊዜው እና በሪያሱስ የሚባለው ደግሞ ይሄ ሳይመን የሚባለው እንደዛ አይነት ሰው ነው ከዛ ህይወት ነው የመጣው በቃ አትራፊ መስሎት ነው የመጣው ለዘላለም ህይወት አይመስለኝም ሲያየው የሐዋርያት ነገር ትንሽ ረቀቅ ያለ ነው ከፍ ያለ ነው ከእነሱ ጋር ብገባ ምን ይላል ያዋጣኛል ያተርፋል ብሎ ነው የመጣው ፊልጶስ ደግሞ በዛ ሌብል አልተገለጠለትም ተቀበለው አጠመቀው ግን እነ ጴጥሮስ እና ዮሐንስ ሲመጡ ግን መደበቅ ከዚህ በላይ አልቻል እና እኔ እጄን የምጭንበት ሁሉ እንደናንተ መንፈስ ቅዱስን መስጠት እንድችል እንድሰጠው እና እንካቹ ገንዘብ አለ አያችሁ እንካቹ ልስጣችሁ እናንተ ስጡኝ ከዛ ደሞ ሌላ ሰው ለኔ ምን ያደርገኛል? ይሰጠኛል የአገልጋዮች ስልጠና ላይ የንብላው አገልግሎት ብየዋለሁ የምን አገልግሎት የንብላው አገልግሎት ተደራጅተ በማህበር ምን ማድረግ መብላት ጌታ ምን አላቸው ምን አይነት መንፈስ እንደሆነላችሁ የተያዘላችሁ ልሰጣችሁ ያለው ቅባት መንፈስ ምን አይነት እንደሆነ አልገባችሁም አላቸው አላወቃችሁም አላቸው የማይመጥን ማለት ነው አሁን የምትሰሙት አንዳንዴ የሚያሰይ ነው እኔ አንዳንዴ ሰውየው ፍጥጥ ብሎ በቴሌቪዥን እየተናገረ እኔ ግን ባልጋ ስር መግባት እፈልጋለሁ እሱ አያፍርም ብታጠፉትም ያው እየቀጠለ ነው ሌላ ቦታ ሌላ እዛው አይኑን አብጥጦ እያየው ነው እኔ ግን ሳስበው ብላችሁ ማይባለውን ብላችሁ ማለት ነውዚ ብላችሁ ማለት ነው እግዚአብሔር ምንድን ነው የሚለ አዲስ ወይን ጠጅ ላፈስ ነው ግን ርሾውን ርሾ ምንድን ነው ከቃሁን ሊጥ ካደረ ከሰነበተ ምን ይሆናል እርሾ ይሆናል እሱን አውጡና ምን በሉት አለ አስወግዱት አስወግዳለሁ በሉ እስኪ ከኔ ጋር ድገሙት እስኪ እንደገና ድገሙት እስኪ አሁንም አው እንደዚያ የምኞት በጣም አደገኛ ነው በእግዚአብሔር ቅድም መዝሙሩ ድንቅ ነው ፍቅር ለፍቅር ፈጥሮኛል አላማ ይገብቶኛል ማለት ያ ከገባን ከዚህ የሚበልጥ ሞቲቭ አያስፈልገንም በእግዚአብሔር ከመወደድ በእግዚአብሔር አቴንሽን ከማግኘት የበለጠ ምንም የከበረ ነገር የለም አሜን ነው ስለዚህ የአባታችንም ፈቃድ ለማድረግ መሆን አለበት መነሻችን ሁሉ ማሳበብ የለብንም እችን አድርጌ ማለት የለብንም መወረስ ይሁን በጌታ በኢየሱስ ስለዚህ ይህ ጊዜ ማለት አዲስ የወይን ጠጅ የሚፈስበት ነው ስንል ሰዋዊ ልማዳችን የምናስወግድበት ጊዜ ነው ሰዋዊ ልማዳችን የምናስወግድበት ጊዜ ነው ጌታ ሰርቶ በማያቅበት ሁኔታ በእኛ እንዲሰራ በማህበራችንም እንዲሰራ ለጌታ መንገድ የምንጠርግበት ጊዜ ነው ጌታ ምን አለ በምድረ በዳ መንገድን ምን በሉ አለ ጥረጉ አለ አዘጋጁ አለ ከዛ ቀጥሎ የእግዚአብሔር ክብር ምን ይላል ይገለጣል ስጋ ለባሽም ሁሉ ምን ይሉታል አለ ያዩታል ኢሳያስ ምዕራፍ አርባ ላይ ስጋ ለባሽ ሁሉ ምን ይለዋል አለ ያየዋል መጀመሪያ ግን መንገድ መጠረግ አለበት በካንሰር በኤች አይቪ በገዳይ በሽታዎች ተይዘው የሚሰቃዩ የእግዚአብሔር ክብር ተገልጦላቸው ወደ እግዚአብሔር እንዲመጡ የሆነ ሰው መንገድ ሊጠርግለት ያስፈልጋል ያ ሰው አንተ መሆን አለብህ እስኪ ስንት ሰው እግዚአብሔር ከብሮበት እንዲያልፍ ይፈልጋል እኔ እሱ እንዴት ደስ ይላል ማለት እንዲያው በጣም በቃ መመነን ቢሆን ተመንኖ እግዚአብሔር መክበር አለበት አሜን ነው እንዲያው ያ ነው ትክክል ነው ማለት ሳይሆን ቱዛት ኤክስቴንት ግን እግዚአብሔር በሕይወታችን እንዲከብር ራሳችን መስጠት አለብን ኢሳያስ ላይ ሂደን እናንብበውሱን ሃሌሉያ ከእኔ ጋ ናችሁ ሁላችሁ ምዕራፍ 4 ቁጥር 3 የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ የማንን መንገድ ሃሌሉያ እንዘምራለን አይደል እያለፈ ነው ያ መንገድ ማለት የሚያልፍበት የሚነካበት የሚፈውስበት የሚዳስስበት የሚታደግበት የእግዚአብሔር መንገድ በምድረ በዳ ምን በሎ ጥረጉ ለአምላካችንም ጎዳና በበረሃ አስተካክሉ ሸለቆ ሁሉ ከፍ ይላል ተራራውና ኮረብታው ሁሉ ዝቅ ይላል መንገድ ሲሰራ እንደዚህ ነው የሚደረገው ጠማማውም ይቃናል ሰረጓጉጡም ሜዳ ይሆናል የእግዚአብሔርም ክብር ይገለጣል ከዚህ በኋላ የእግዚአብሔር ክብር ይገለጣል ስጋ ለባሹም ሁሉ በአንድነት ያየዋል የእግዚአብሔር አፍ ይሄን ተናግረዋልና ሃሌሉያ ክብር ለስሙ ይሁን ስለዚህ እግዚአብሔር አምላክ በተለየ ሁኔታ እንግዳ በሆነ መንገድ እንዲሰራ እኛ መንገዱን መጥረግ አለብን የልባችን ጎዳና መጥረግ አለብን አናኗራችንን ማስተካከል አለብን ምናልባት አሁን በዘመናችን ካለው ክፋት ቂም ምቀኝነት ግድያ ተንኮል ማስመሰል ግብዝነት ሁሉ የተነሳ ልባችን እንዳይቆሸሽብን በቆሻሻ መካከል ስንኖር መቆሸሻችን አይታወቀንም ለዛ ነው ኢሳይያስ እግዚአብሔር ክብሩን ገልጦ ሲያሳየው እኔ ከንፈሮቼ ምን ያሉብኝ የረከሱብኝ ከንፈራቸው በረከሰ ሰዎች መካከል የምኖር ብሎ ተናዘዘ እግዚአብሔር አይኑን ገልጦ ባያሳየው በከንፈሮቹ የረከሰው ህዝብ አለ የእሱንም ሲያይ ሁሉም በቃ ኖርማል ይመስለዋል በቃ ሰው ማለት እንዲ ነው ከንፈሩ እንዲ ነው ብሎ ያስባል ነገር ግን እግዚአብሔር ገልጦ ሲያሳየው ግን ከንፈሮቹ ማለት ንግግሩ ትክክል ያልሆነ ሰው ነው ታዲያ እግዚአብሔር አምላክ ከመሰዊያው በሚወጣ እሳት በጉጠት መጥቶ ከንፈሮቹ ተነካ ነጻ ጌታ ስሙ የተባረከ ይሁን ስለዚህ ወገኖቼ እኔና እናንተን የሚያረክስ ምንድን ነው የእግዚአብሔር ክብር በእኛ እንዳይገለጥ የሚከለክል ምንድን ነው የሚለውን በዚህ ጊዜ መመርመርና ከመንገድ ላይ ማስወገድ ይኖርብናል ጌታ በሕይወታችን ከተለመደው ውጭ እንዲገለጥ ማለት ነው ሃሌሉያ እግዚአብሔር አምላክ ባለመድ ነው ወይም ፈጽሞ ባልተጠባበቅ ነው መንገድ የሚሰራበት ጊዜ ነው ትንቢታዊ ቃል ይሄ ነው እግዚአብሔር እያለን ያለው ባልለምዳችሁትና ባልተጠባበቃችሁት መንገድ እኔ በሕይወታችሁ ልሰራ የምመጣበት ጊዜ ነው ሃሌሉያ ሃሌሉያ አዲስ ነገር ሊሆን ነው እያለን ነው ስለዚህ አሮጌ የሆነውን አስተሳሰብ አሮጌ የሆነውን እና አሮጌ የሆነውን አኗኗር ቀይሩ እያለን ነው ለምን እኔ እንግዳ ነገር ላደርግ ነው አደራረጌ እንግዳ ነው የሚሆነው ክንውኑም እንግዳ ነው የሚሆነው እያለን ነው ሃይማኖታዊና ባህላዊ ከሆነ መንገዳችሁ ራሳችሁን አንጹ እያለ ነው ማለት ከተላመድ ነው ሁልጊዜ ከምናደርገው ነገር እንድንወጣና እግዚአብሔር ከሚያሳየን አዲስ ነገር ጋር እንድንላመድ እግዚአብሔር ይፈልጋል ፈሪሳውያን ጌታ ኢየሱስ ክርስቶስ መጥቶ የሚመላለስበት መንገድ አልተመቻቸውም የሚያውቁት አይደለም እንግዳ ነው ተሰናከሉበት አሁንም እግዚአብሔር እያለን ያለው እንዳትሰናከሉብኝ እንዳትሰናከሉብኝ አእምሯችሁ ይታደስ እያለን ነው ስለዚህ መነሳት አለብን ማመን አለብን በመካከላችን እግዚአብሔር ሊሰራ ያለው ታላቅ እና አዲስ ነገር ስላለ እኛ ለአዲሱ ነገር መነሳት አለብን ጌታ ስሙ ይባረክ ሃሌሉያ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ለመጀመሪያ ጊዜ ከተለመደው ውጭ ሆኖ የተመላለሰበትን ጊዜ ብናይ ጥቂት ትምህርቶችን እንወስድበታለን ዝግጁ ናችሁ ትንሽ ልጨምር ዝግጁ ናችሁ ዮሐንስ ወንጌል ምዕራፍ ሁለት ላይ እንሂድና የታምራቱ መጀመሪያ የተደረገበት ወይም ደግሞ ጌታ ኢየሱስ ክርስቶስ ወደ አገልግሎት የገባበት ጊዜ ነው ይሄ ማለት ከአንድ ላይፍ ስታይል ወደ ሌላ ላይፍ ስታይል የገባበት ነው እግዚአብሔር ስሙ ይባረክ ዛሬ የሚሰማኝ በደንብ መንፈስ ቅዱስ ካስረዳው ህይወቱ ለዘላለም ይለወጣል ብያምናለሁ ምክንያቱም ህይወት ጥበብ ያስፈልጋታል ቤት በጥበብ ይሰራል ይላል መጽሐፍ ቅዱስ ህይወት በጥበብ ይሰራል ብለን መውሰድ እንችላለን ጎናችሁ ያለውን ሰው ህይወት በጥበብ ይሰራል በሉት አገልግሎት በጥበብ ይሰራል ትዳር በጥበብ ይሰራል ስራ በጥበብ ይሰራል ማለት እውቀት ሲደመር መታዘዝ ማለት ነው ጥበብ ማለት እና ከጌታ ኢየሱስ ክርስቶስ ህይወት ጥበብን እንማራለን እግዚአብሔር ይመስገን እግዚአብሔር ዛሬ እያለን ያለው አዲስ ምዕራፍ በሕይወታችን ሊመጣ ነው ማለት አዲስ የወይን ጠጅ ወደ ሕይወታችን ሊፈስ ነው ስለዚህ አዲስ ነገር ሲሆን ጌታ ኢየሱስ ክርስቶስ በሕይወቱ አዲስ ነገር ሆኗል ሰላሳ ዓመት ሙሉ የቅድስ ድንግል ማርያም ልጅ ሆኖ የገሊላ ሰው የናዝሬት ሰው ሆኖ እንደ ማንኛውም ሰው ልጄ እየተባለ ተመላልሷል ኢየሱስ የሚለው ስም ልዩ ስም አይደለም ኮመን ኔም ነው እንደዛ ሆኖ ተመላልሷል በሰላሳ ዓመቱ ግን ዮሐንስ መንገድ ጠራጊው ንስሐ ግቡ የእግዚአብሔር መንግሥት ወደ እናንተ ቀርባለች እያለ በሚሰብክ ጊዜ ጌታ ኢየሱስም ደግሞ ንስሐ የሚገባው ነገር ባይኖርም ሊጠመቅ ወደ ዮሐንስ ሄደ ዮሐንስ በፍጹም እኔ አላጠምቅህም አንተ ታጠምቀኛለህ እንጂ አለ ታስታውሳላችሁ ታሪኩን ጌታ ኢየሱስ ጽድቅን ሁሉ ልናድርግ ወይም ህግን ሁሉ ልንፈጽም ይገባናል አለ እሺ ብሎ አጠመቀው በተጠመቀ ጊዜ ከውሃው ሲወጣ መንፈስ ቅዱስ ወረደበት ይላል መጽሐፍ ቅዱስ በእርግብ አምሳል በላዩ ላይ መጣ እግዚአብሔር ስም ይባረክ አዲስ ታሪክ ሆነ ደግሞ ከ ዓመት በኋላ ሰማያትም ተከፍተው ድምፅ ደግሞ መጣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምፅ መጣ ማለት ከዚህ በኋላ ሊናገር ነው ማለት ነው ከዚህ በኋላ ወደሚናገርበት ክልል ወደሚያገለግልበት ክልል ወደሚሰብክበት ወደሚያስተምርበት ድንቅና ታምራት ወደሚያደርግበት ክልል የሚገባበት ጊዜ መጣ አዲስ ልምምድ አዲስ ጊዜ መጣ ምንም ያህል ሶስት ዓመት ተኩል ቢቆይም በህይወቱ ግን አዲስ ነው ያቺ ጊዜ ማለት የሽግግር ጊዜ ናት በደንብ ስሙኝ እችን ጊዜ ያወቀ ሰው ጥበብ የሞላበት ሰው ነው ለውጥን የሚያቅና ለውጥን እንዴት አድርጎ ማያዝ እንዳለበት የተረዳ ሰው የተባረከ ሰው ነው ጻፉት ለውጥን የሚያቅ ለውጥን እንዴት መያዝ እንዳለበት የተረዳ ሰው የተባረከ ሰው ነው ማለት የሚያስቀና ሰው ነው ማለት ነው ምክንያቱም ብዙ ሰዎች በለውጥ ነው የወደቁት ብዙ ሰዎች ለውጥ ምን ያህል እንደሚጎዳ አያውቁም አዲስ ነገር ምን ያህል እንደሚጎዳ አያውቁም አያውቁ ብዙዎች የሚጎዱት እዛ ላይ ነው አንዳንዶቹም ለውጥ ይፈራሉ በጣም ይፈራሉ ያው ብዙዎቻችን ማለት ነው ምክንያቱም ለውጥ አሁን ያለነው ቤት ይመቸናል ያለነው ሁኔታ ይመቸናል እድገት የሚፈልግ ምን ያህል ሰው ነው በመካከላችን እድገት ማለት ባጭሩ የለውጥ ማለት ነው ያለ ለውጥ ምን የለም እድገት የለም አንድ ነገር መለወጥህ ግድ ነው ልደግ ካልክ ወይ ቦታ ትለውጣለህ ወይ ወዳጅ ትለውጣለህ ወይ ምግብ ትቅለውጣለህ የሆነ ነገር መለወጥህ አይቀርም የተለመደውን ነገር እያደረግን ያልተለመደ ነገር ሊኖረን አይችልም ማደግ ማለት እሱ ነው ለምሳሌ በስነ ፍጥረታዊው ይዘት ብትመለከቱት በቤተሰብ መካከል የሚመጣው ችግር ለውጥን ያለመረዳት ችግር ነው ልጆች ጡት የሚጠቡ ህፃናት ሁነው ይወለዳሉ ግን እንደዛ ሁነው አይቀጥሉም ጥቂት ቆይተው ምግብ ጠንካራ ምግብ ይበላሉ ጥቂት ቆይተው ደግሞ ራሳቸውን ያውቃሉ እና በቤት ውስጥ ያላቸው ግንኙነት ሁሉ ይቀየራል መልሳቸው ለወላጅ የሚመልሱት ንግግራቸው አነጋገራቸው ይቀየራል ወላጅ ግን አይቀየርም ኮንስታንት ነው ልጆቹ ይቀየራሉ ወላጅ አይቀየርም ልጆቹ ትናንት እናት በተለይ እናት ትናንት ስታጠባው እንደነበረ በስልሳ አመቱም ልታጠባው ነው የምታስበው ለውጥን አትቀበለውም የልጁን ለውጥ በፍጹም አትቀበለውም የዚህ ችግር ነው ልጆቹን መጨረሻ ላይ ከቤታቸው እንዲወጡ የሚያረጋቸው ለውጣቸውን እንቀበላለን የሚሉ ውጭ ይጠብቋቸዋል እቤት አልቀበልም ስንል ማለት ነው ብልህ የሆነ ወላጅ ምንድን ነው የሚያደርገው ያቃል ልጆቹ በዚህ ጊዜ ምንድን ነው ስሜታቸው ፍላጎታቸው እንዴት ነው ወደ እነሱን ልግባባቸው የሚገባኝ ብሎ ከእድገታቸው ጋር ተቀብሎት ማለት ለውጥ መቀበል መልካም ነው አለዛ መጋጋጥ ይመጣል አንዱ ችግር ምሳሌ ነው የነገርኳቸው አገልግሎትም ላይ ብልጽግና ላይ ስኬት ላይ ችግሩ ይሄ ነው ቁጭ ብለን አንደኛ ብዙ ጊዜ ጸሎታችን ሚመለስ አይመስለንም ሚመለስ ቢመስለን በደንብ እናስባለን ይሄ ነገር ሲሆንልኝ እንዲህ አይነት ላይፍ ስታይል እኖራለሁ ብለን እናቅዳለን እናስባለን አጥር እናበጃለን መርህ እናስቀምጣለን ከእኔ ጋ ናችሁ ወይ ብዙዎቻችን እግዚአብሔር እንዲቀባን እግዚአብሔር እንዲጠቀምብን የተዘጋ በር እንዲከፍትልን የተባለ ምንድ ነው ቪዛ እንዲሰጠን ያው ብዙ የምንጸልየው ነገር አለ አደለም ስንጸልይ ግን ምናምን ይመስላል አናምንም ካመን ግን ኦኬ ያ ነገር ከሆነ በኋላ ምን አይነት የህይወት ዘ ይኖረኛል ብለን ማሰብ አለብን ምን አይነት ምን አይነት ህይወት ስታይል ነው የሚኖረኝ ከዛ በኋላ ማለት ምን አይነት ህይወት ስታይል ይፈልጋል ያ ነገር ለምሳሌ እኔ ፓስተር ነኝ በዚህ በማገለግለው አገልግሎት ውስጥ ምን አይነት የህይወት አኗኗር መኖር ይጠይቀኛል ይሄ ህይወት ብዬ መጠየቅ አለብኝ ስጸልይ መጀመሪያ ማለት ነው ካመንኩ ገብቶችዋል እያልኩ ያለሁት ግን ዝም ብዬ ዱብዳ የምቀበለው ከሆነና በትናንት ነው አኗኗር ዘይቤ እንደገና ምቀጥል ከሆነ ይሄ በረከት አይቀጥልም ይሄ ወይን ጠጅ ባሮጌ አቆማዳ ሊያዝ አይችልም ስለዚህ ይሄን አዲሱን በረከት አኮሚዴት ማድረግ የሚችል ማያዝ የሚችል ማስተናገድ የሚችል መምራት የሚችል አስተሳሰብ አኗኗር ግንኙነት መፍጠር ያስፈልገኛል ማስተካከል ያስፈልገኛል ህይወቴን ሪያል ማድረግ ያስፈልገኛል ካለዛ ግን አሁን የብዙዎቻችን የክርስትና ህይወት የሚቀጭጭበት ምክንያት ያ ነው ለክርስትና ህይወታችን የማይመች ኢንቫይሮንመንት እንሰጠዋለን የጥንቱ ማለት ነው የጠዋቱ የጥንቱ የቀድሞ ኢብን በመንፈሳዊ አገልግሎታችን እግዚአብሔር እያሳደገን መንፈሳዊ ህይወታችን እያሳደገ እያሳደገ እየለየን ሲመጣ አሁንም አመለካከታችንና አካሄዳችን ደሴም ይሆናል ስለዚህ ዙረን እዛው ላይ እንወድቃለን ሰዎች ደግሞ ይጠብቁናል ጠዋት ባክ ትመጣለች ትንሽ ቆይታ ይላሉ እንዳሉትም እናደርገዋለን። ተመልሰን እዛው ያገኙናል ግን ዝም ብለን ብንቀጥል አንድ ቀን ሰዎች በዚህ ላይፍ ስታይል ያውቁናል አሁን መጀመሪያ እዚህ ቸርች የነበሩ ሰዎች ተንገራጭ ብዬ አስባለሁ በማደርገው ነገር ያው እርስ በርሳቸውም ያወራሉ ጓደኛቸውም ጋር ያወራሉ የተሻለ አገልጋይ መስሎ ለታያቸውን ኮምፕሌን ያረጋሉ ፓስተር ማን ነውና ምንድን ነውና ቆሞ ሰላም ማይለን እዚህ ጋር ቆሞ ሁላችንም አንዷ አለችኝ እኛ ገር ኮ ፓስተሮች ቆሞ በር ላይ ሁሉን ሰው ግሪቲንግ የሚባል ግሪት ያደርጋሉ አለችኝ እቴ እዛ ጋር ቆሜ ይህን ሰው ሁሉ ግሪት አድርጌ እጅ መቼ ልጫም ግሪት ያረኩበት እጄ ደግሞ ነገ ደግሞ ውጣ ማለት አይችልም ለሁሉም አይነት ላይፍ ስታይል አለው እየሰማች ነው አለው በዚሁ መልኩ ምእመኑን የሚይዝ ፓስተር አለ ጌታ ይባርከው በዚሁ መልኩ ነው በዚህ መልኩ ደግሞ አለ ለእያንዳንዱ ለተሰጠው አግባቢያ የሆነ ላይፍ ስታይል አለ አንዳንድ ቸርቾች የራሳቸው የሆነ አካሄዳላቸው አሁን እኛ በየአርቡ የደሊቨራንስ ሚኒስትር ያለ አይታችኋል ሰዎች እንዴት ነጻ እንደሚወጣው አደለ እና ከዛ ምንም ነጻ ማውጣት አገልግሎት የሌለውን ቸርች አካሄድ ያመጡና እነዛ ቸርቾች እኮ እንደዚህ ያደርጋሉ ይሉናል ያን ካደረግን ይሄን ማድረግ አንችልም አንችልም እነሱንም ይሄን አድርጉ ብትሏቸው ነገራቸው ሁሉ ይቀየራል እየሰማችሁ ነው ወይ ማድረግ አይቻልም ወይ ተቀምጦ አይባልም ጎናቸው ያለውን ሰው ተቀምጦ አይባልም ቁሚ ልበል ወይ ካል ካው ነው ወይ የማይሆኑ ነገሮች አሉ ለምሳሌ ብዙ ልነግራቸው ይችላለሁ ግን ቀኑ ዛሬ አይደለም የአገልግሎት ስልጠና ውስጥ ግቡ ጌታ ስሙ የተባረከ ይሁን ለለውጥ የተለወጠ አእምሮ ያስፈልጋል አሜን ነው ለለውጥ ምን ያስፈልጋል ተቀብቶ ማገልገል የሚፈልግ የአገልግሎት ጥሪ ያለው ሰው የአገልግሎት ጥሪ ያለው ሰው እጁ የሚያሳይ የሐዋርያነት የነብይነት ጥሪ ያለኝ ብሎ ያመነና ተቀብቶ ማገልገል የሚፈልግ ሰው እጃችሁን ማለት ተጠርታችኋል ጥሪ አላችሁ ደን ይወላችሁ ምን አይነት ነው የፈለጋችሁት? ያ ሰው የኖሮ ላይፍ ስታይል አጥኑት ያን ቅባት እንዴት ያዘው የሚለውን ያን ተመሳሳይ ቅባት በምን አያያዝ ነው ያዘው እንዴት ነው የኖረው ሰው የጌታ ኢየሱስን አጭር ነገር ልንገራችሁን አልጨርስ እግዚአብሔር ሱም የተባረከ ይሁን ከኔጋ ወይ እንደዚህ ይላል ምዕራፍ ሁለት ዮሐንስ ወንጌል በሶስተኛው ቀን በገሊላ ቃና ሰርግ ነበረ ሶስተኛው ቀን ማለት ናትናኤልን ካገኘው በኋላ ማለት ነው የኢየሱስም እናት በዚያ ነበረች የማን እናት ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ኢየሱስም እናቴ ከአንቺ ጋር ምን አለኝ ይላል አይልም ለውጥ መጣ በሉ በሏ አበደም አስተውላችኋል ሽግግር መጣ በሉ እስኪ አልገባችሁም አልገባችሁም አንቺ ሴት የሚለው ሌዲ ወይም እመቤት የሚል ትርጉም ነው ያለው አማረኛው ጥሩ አይደለም እንግሊዘኛውም ውመን ብለውታል ትክክል አይደለም ምንድነው ነው እመቤት እመቤት የምትሉት እናትን እመቤት አይባልም ግን አሁን በህይወቱ እንግዳ ነገር መቷል። የአንድ ሴት ልጅ ልጅ መሆኑ ቀርቶ የህዝብ የሚሆንበት ሰዓት መጥተዋል በተፈጥሮ ያልለውም ፍጡር ስላልሆነ በዛ ማንነቱ የሚቆምበት ጊዜ አብቅቶ በተልኮ የሚቆምበት ጊዜ መጥቷል አሁን አሁን እዚህ ቦታ ላይ ያለው የቅድስ ድንግል ማርያም ልጅ በመሆኑ አይደለም ይሄን ሲጠየቅ ከዚህ በኋላ ያለው ከዮርዳኖስ ወንዝ በኋላ ያለው የሚሽን ህይወት ነው ምዕራፉ ተቀይሯል አሁን ስለዚህ ሪሌሽንሽፑም ይቀየራል ማለት ነው እንደ ጥንቱ አይሆንም ማለት ነው እየሰማችሁ ወይ ሌዲ እመቤት ከአንቺ ጋር ምናለኝ አለኝ ኦፌንሲቭ ነው ስሰሙት ይሄ ነገር ያሰናክላል እናንተስ ብዙ ሰው አሰናክለን ነው በነገራችን ላይ ወደ አገልግሎት የገባ ነው ብዙ ወዳጅ አሰናክለን ነው ለተወሰነ ጊዜ ሲደውሉ አይመቸንም ስንል የሆነ ሬስቶራንት ሲቀጥሩን አይ ዛ አልመጣም ቢሮና ስንል የሆነ ነገር ሲሉ አይ አይመቸንም ስንል ብዙ ሰዎች ተቀይመውን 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 ነው አሁን ማትቀየሙ እዚህ ያላችሁት አትቀየሙንም ምንም አይደለ አሁን ለምን ይሄ አዲሱ ኖርማችን ነው የኛ ተቀብላችሁታ እንዲህ ነው ያገኛችሁን ግን እንዲህ አልነበርንም እንዲህ አልነበርንም ፐርፐዝሊ ነው የሆን ነው ማለት ነው ሆን ብለን የሆን ነው እንደ ምሳሌ ነው የምነግራችሁ ስለዚህ ጌታ ኢየሱስ ክርስቶስ ይህ እኮ ነው በነገራችን ላይ አሁን እንደ ሀገርም በሉ እንደ ቸርችም ሆኑ በሉ በጣም የሚበድለው ምንድነው ይሄ ነው ገር ነው አብሮ አለመለወጥ ነው እየሰማች ነው የሀገር መሪ ሲሆን ከታጅ ጀምሮ እስከ ምናምኑ ኮተት ይዞ ወደ ቤተ መንግስት ከገባ አገር ያወድማል አሁን የሀገር መሪ ነው ያንተም የእኔም የሁላችንም መሪ ነው እየሰማችሁ ነው ወይ ጌታ ኢየሱስ እንዲህ ለማለት ጨካኝ ነበረ አንድ ጊዜ ታስታውሳላችሁ እያስተማረ ቤት ዘግቶ ህዝብ በቃ ተባርኮ ሰፍሎ ብሎ እየሰማው እያለ ውጭ በር ተንኳኳና እናትህና ወንድሞች ምን ይሉሃል አሉ አላቅም አለ እናቴ ማናት ወንድሞች ስነማ ናቸው እናቴም ወንድሞችም እነዚህ የአባቴን ቃል ሰምተው የሚያደርጉት ናቸው ይ አናዘር ላይፍ ስታይል ሌላ ህይወት ዘይቤ ነው ይሄ እግዚአብሔር በጠራህ ህዝብን ማወቅ ማለት ነው በጥንቱ ሳይሆን በትናንቱ ሳይሆን ዛሬ እግዚአብሔር በከፈተል በር ባደረሰ መድረስ በቀባህ መቀባት በጠራህ መጠራት ለህዝብ አደራ አድርጎ ከሰጠህ የአደራ ህዝብ ሰውነህ አንተ ያክስት ያጎትህ አይደለህም ያማራ የትግሪ የኦሮሞ አይደለህም እንዲያውም ከከፋህም አላቀም እኔ ግን አይደለህም ኢየሱስ እናቱን እንኳን ሳይቀር ማለት ነው ንቋት እኳ አይደለም አሁን ግን ምንድን ነው አይ ኤቦስ ነው እኳ አባባሉ አለቃ አለኝ ሌላ እናቴ እስካሁን አንቺ አለቃዬ ነበር ማለቱ ነው እየሰማች ነው ወይ በዮሐንስ ወንጌል ምዕራፍ አምስት ላይ ምን ይላል እኔ የማደርገውን ሁሉ ከራሴ አላደርግም አለ አለቃ አለኝ ማለቱ ነው አም ዌቲንግ ሂም እሱ የሚያዘኝን እየሰማው እየጠበቅኩ ነው ያለሁት አይ አንድ ሰው ቢገባው ኔ ደስ ይለኛል ይሄ ቶታል የያኗኗር ዘይ ኮ ቅያሬ ነው አሮጌውን ማስወገድና አዲሱ ውስጥ መግባት ማለት ነው ብዙዎቻችን አዲስ በረከት በረከት እንላለን ለመለወጥ ግን ሬዲ አይደለንም የጥንቱ ይይዘናል ከጥንቱ ጋር ግን ድህነት አለ ከጥንቱ ጋር ሽንፈት አለ ከጥንቱ ጋር ኋላ አለ አብሮ የተያያዘ ብዙ ነገር አለ ከጥንቱ ጋር የግድ ልሻገር ካላችሁ ዩሊንታ የሌለው ሰው መሆን አለባችሁ ቁጭ ብላችሁ አንድ ቀን ማመዛዘን አለባችሁ ይሄ ሁሉ ሰው ምን ይለኛል ምን ይለኛል ሀያ ጊዜ ቢሆንም አስቡት እኔ ራሱ አስቢዋለሁ ወደ ቴሌቪዥን ልንከፍት ነው በቴሌቪዥን ሲያዩኝ ምን ይሉኛል እጀን ዘርግቼ እንዲ ስል ቢያዩኝ ምን ይሉኛል እንደዚህ ሳደርግ ቢያዩኝ ወዳጆቼ ሁሉ ድሮ የሚያውቁኝ አሁን ሚያውቁኝ ምን ይሉኛል አስቤ አስቤ ያሉትን ይበሉኝ በደንብ አመዛዝኘው ማለት ነው። ያሉትን ይበሉኝ የሚያዋጣኝ ግን ይሄ ነው ጌታ ሱ ይባላል የሚያዋጣኝን እንዴ ተያይዥ እዛ ልቅር እንዴ ም ነው እዛ ሰፈር ልቅር እንዴ እዛ ስለዚህ ጌታ ኢየሱስ ምን አይነት ልብ ነበረው በጣም ይወዳታል ቅዱስ ድንግል ማርያም በጣም የምትወደድ ድንቅ ሴት ነች በጣም ድንቅ ሴት ነች ግን የግድ ነው የለውጥ ጊዜ መጣ የምን ጊዜ መጣ የለውጥ ጊዜ መጣ አሁን የእሷን ጊዜ ሳይሆን የሚጠብቀው የማንን ጊዜ ነው አዎ ስንት ሰው ነው ተወስውሶ እግዚአብሔር ያላለውን የሚያደርግ ሰው ተወስውሶ ማለት ነው በይሉኝታ ነገር ሆኖብኝ ምን ላድርግ ብሎ ሄዶ ያደርጋል የጥንቱ ጋር ማለት ነው ማይገኘው ስፍራ ጋር ይገኛል ምን ላድርግ የጥንት ሰው ነው መቸም ወዳጄ ነው ጥንት ነገር ጥንት ነው ብሎ ተወስውሶ ሄዶ ያደርጋል በዛ ሰዓት መንፈስ ቅዱስ ያዝናል እኔ እኮ የቀባው በእኔ ጊዜና በእኔ ፈቃድ ልትንቀሳቀስ ነው አንተ ግን በጓደኛ ጊዜና በጓደኛ ፈቃድ ተንቀሳቀስ ይላል ጌታ ኢየሱስ ፈቃደኛ አልነበረም በእሷ ጊዜ ለመንቀሳቀስ ጊዜ ገና ምን አላለም አለ አልደረሰም ከአንቺ ጋር ምን አለኝ አለ ምን ማለቱ ነው የአባቴን ጊዜ ምን እያደረግኩ ነው እየጠበኩ ነው ይዘዘኝ እሱ ከአንቺ ጋር ችግር የለብኝም ግን እሱ ምን ይበለኝ ይዘዘኝ ከዛ እሷ የሚላችሁን ሁሉ አድርጎ አለች ቀጥሎ ደግሞ እና አይዟችሁ ተሎ ነው መጨረሳው ከዚህ በኋላ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጎ አለቻቸው እንግዳ ነገር ነው ይሄ እግዚአብሔር ስሙ ይባረክ እናት ሆና ኮ የጌታ የኢየሱስ ክርስቶስን ማንነት መቀበል ታቃለች በእርግጥ እንዴት እንደተጸነሰ አይሁድም እንደሚያደርጉት ይሄ ልማድ ማለት ነው አዲሱ ነገር እንዲመጣ ከምን መውጣት አለብን ያልኩት ከልማድ አይሁድም የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር እነዚህ የድንጋይ ጋኖች እንደ ልማድ ነው የተቀመጡት አሁን ግን አዲስ ነገር ሊደረግባቸው ነው እንደ ልማድ የኖረ ህይወታቸው አዲስ ነገር ይደረግበታል በኢየሱስ ስም አንድ ሰው ለአዲስ ነገር ዝግጁ ነኝ የሚል ሰው ካለ ይበላይ አይሁድ በሉስኪ እንደ ልማዳቸው ለማንጻት ያስቀመጧቸው ስድስት ጋኖች የድንጋይ ጋኖች ነበሩ ልማድ ነው ይሄ ኢየሱስ ሲመጣ ግን የጋኖቹን የመቀመጥ አላማ ቀየረው ስሙኝ በደም ማንጻት ማለት አይሁድ ምንድ ነው የሰርግ ሲሆን በነገራችን ላይ ሰርግም በሉ ቀብርም በሉ ሃይማኖታዊ ስርዓት አለ እና ሰው ሁሉ ወደ ሰርጉ ሲገባ ከነዚህ ጋኖች ውሃ እየተቀዳ እግሩንና እጁን የማንጻት ስርዓት ፈጽሞ ነው የሚገባው ስለዚህ እነዚህ ጋኖች የማንጻት ስርዓት መፈጸሚያ ጋኖች ናቸው የወይን ጠጅ መጠጫ ጋኖች አይደሉም ለወይን ጠጅ የተቀመጡ ጋኖች አይደሉም ነገር ግን ጌታ ኢየሱስ ክርስቶስ ለአዲስ ነገር ዝግጁ ነበረ ጌታ ስሙ ይባረ ጎናችሁ ያለውን ሰው አንተስ ለአዲስ ነገር ዝግጁ ነህ ወይ ከልማድ ለመውጣት ዝግጁ ነህ ወይ ጌታ ወደ አንተ በኃይል ሲመጣ በሉት ያልተለመደ ነገር አድርግ ቢልህ ልታደርግ ዝግጁ ነህ ወይ ከመንጫ ከመታጠቢያ ጋን ውስጥ ወይን ጠጅ ጌታ ኢየሱስ አፈለቀ ለምን አባቴ ሲያደርግ ያየውትን ነው እንጂ እኔ በራሴ አላደርግም ብሏል አባቱ ምን ቢለው ነው በነዚህ ጋኖች ላይ ውሃ ይሞላ ቀድተው ይስጧቸው ከዛ ወይን ጠጅ ይሆናል ብሎታል ማለት ነው ትራዲሽናል ሰው ግን ሆኖ አያውቅም ይላል በነዚህ ጋኖች ወይን ጠጅ ተቀድቶ አያውቅም እነዚህ የወይን ጠጅ ጋኖች አይደሉም ይላል እግዚአብሔር እንዲሰራበት የሚፈቅድ ሰው ግን ሆኖ ለማያቀው ነገር ፈቃደኛ ሆኖ ይታዘዛል ከዛ ጌታ ኢየሱስ ክርስቶስ ጋኖችን ውሃ ሙሉባቸው አለ ጎለዋል በመታጠብ ሞሉባቸው ከዛ ለአሳላፊዎቹ ምን አለ አሳላፊዎችም ታምራት ለማየት አዲስን ነገር መቀበል አለባቸው እየሰማች ነው ወይ ታምራት ለማየት ምክንያቱም ከነዛ ጋኖች ውሃ ተቀድቶ ተጠጥቶ አቅም እግርና እጅ ነው የሚታጠበው በቤታችሁ ታምራት በሕይወታችሁ ታምራት በሕይወቴ ታምራት እንዲሆን ካስፈለገ አዲስ ትእዛዝ ለመቀበል ዝግጁ መሆን አለብን ከተለመደው የወጣት ትእዛዝ ለመቀበል ዝግጁ መሆን አለብን የእግዚአብሔር ሰው ፕሮፌት ቲቪ ሲያገለግል ጥያቄ ሰምቻ ቃለው ከሰዎች ላይ በዘይት ይላል እንጂ በውሃ አይልም ኦኬ ዘይት አፍስሱባቸው ከተፈወሱ ሰዎች ዘይት ውሃ መሆኑ አይደለም በዘይት አድርግ ያለህ ማን ነው በውሃ አድርግ ያለህ ማን ነው ነው እግዚአብሔር አምላክ በውሃ ጸሊ ብሎ ሲያዘው በውሃ ተደርጎ እኮ አያቅም ካለ በቃ ዝግጁ አይደለም ማለት ነው ከዛ ሌሎቹ ደግሞ እንዴ እጅ ይጭናሉ እንጂ እንደዚህ አልተባለም የተጻፈው ምን ይጭናሉ ነው እጅ ይጭናሉ ተብሎ ነው የተጻፈው እንዲህ ያደርጋሉ ተብሎ አልተጻፈም የሚሉ ሰዎች ሰማውኝ ደግሞ አገልጋዮች ናቸው ምን ማለት ነው እ እያንዳንዱ ድርጊት ኮ ቢጻፍ ይህ መጽሐፍ ቅዱስ እኮ አይችለውም እያንዳንዱ ሩቲን ደግሞ ሃይማኖት ይሆናል እንደዛ ቢጻፍ እስኪ እስኪ የያዛቸው ሰዎች ኦኬ እንዴት ነው የምትጽፈው ሌላ እስክብርቶ የያዘ ሰው እንዴት ነው የምትጽፈው እንደምትጽፈው በምኑ ነው የሚጽፈው በእጁ በሉኝ እንጂ አቤት ምን ሊያመሳጠር ነው ብለው እኮ ነው ምንም እኮ ምን ሊያመጣብን ነው ብለው በምኑ ነው የሚጽፈው አያያዙን ይሁት የፓስተርን አያያዝ ደግሞ ይሁት አያችሁት? እንዴት ነው ያዘው የቀረጣት የለ የእሷን አሁን በአጠቃላይ ብንናገር በእጁ ምን አለው ነው የምንለው አይ በሶስት እጣቱ ነው እሱ የቀረጣት የለም አምስት እጣቱ ነው የሚጽፈው እሱ በሶስት እጣቱ ነው የሚጽፈው እሷ በሁለት እጣቷ ነው የምጽፈው ይሄ ሁሉ መጽሐፍ ቅዱስ ላይ ቢጻፍ አስቡት ስጽፍ በስንት እጣት ጻፍ በሶስት እጣትህ ጻፍ ስትበላ በአምስት እጣትህ ብላ እየተባ ተቀመጡ እየተባለ ቢጻፍልን መጽሐፍ ይበቃው እሺ አንብበን ስንጨርሰዋለን ግን እነዚህም ሰዎች ሶስቱም እጅ ተሰጥቷቸዋል ህይወት ተሰጥቷቸዋል ያ ህይወት እንዲጽፎ አስችሏቸዋል አንዳንዶቹ በሶስት እጣታቸው አንዳንዶቹ በአምስት እጣታቸው ሁሉም ምን ያደርጋሉ ይጽፋሉ ሴም ላይፍ ማለት ነው እንዲጽፉ ያደረጋችሁ ህይወት ነው የክርስቶስ ህይወት በእኛ ህይወት ውስጥ አለ ጌታ ስሙ ይባረ በእያንዳንዳችን አኮርዲንግሊ ይገለጣል ጌታ ይመስገን ጫንን ወይም ኋረጨን ወይ በድምፅ አረግ ነው ወይ በትንፋሽ አረግ ነው በምንም ይደረግ የአንዱ የክርስቶስ ህይወት እንደወደደ በሰዎች ላይ ለውጥን ያመጣል ኢየሱስ ደግሞ በዚህ ሰዓት አብ እንደወደደ ጋኖች ምን ይሞሉ አለ መንፈሳዊ ሁን ተባባሉ ጎናቸው ያለ አሁን ጋኖች ውሃ ይሞሉ ተብሎ እያለ አይ ጋኖች አይ ጋኖ እንትን ነው እንትን ነው እንትን የተሻለ ቃለ ወርቅ የተቀባ ብላችሁ ወርቅ የተቀባ ቃምታችሁ ምታችሁ ውሃ ሞልታችሁ ብታመጡት ውሃ ነው የሚቀዳው ምንድን ነው የሚቀዳው ውሃ ነው የሚቀደው ብዙ ቸርች ውስጥ ችግራችን ይሄ ነው ችግራችን ይሄ ነው ሰምተን ታዘን አይደለም የምናደርገው ሰምተን ታዘን ሳይሆን የምናደርገው የሚመስለንን በጎ የሚመስለንን ጥሩ የሚመስለንን ነው የምናደርገው ወይን ጠጅ እኮ አልቋል አደለ እንዴ ስለዚህ የወይን ጠጅ ጋኖች ምንድናቸው ማለት ነው ምንድናቸው ማለት ነው ስለዚህ የሚቀድለው የትኛውን መሙላት ነው የወኝ ጠጅ ጋኖችን ምን ማድረግ ነው መሙላት ነው ጌታ ግን የምን ጋኖችን ሙሏቸው አለ የውሃ ጋኖችን ሙሏቸው አለ በቃ ይሄ እንግዲህ አዲሱ መንገድ ነው እንዲህ ለመታዘዝ ዝግጁ መሆን ይጠይቃል ማለት ነው ከልማድ ምን ለማለት ለመውጣት ከተለመደው ለመውጣት እግዚአብሔር እንዲጠቀምብህ በማለዳ ገና ተነስተ ሃሌሉያ ብለህ ስትነቃ ዛሬ ይህን አድርግ ሲልህ እሺ ማይ ማስተር ብለን ለመውጣት ማለት ነው የተለወጠ ነገር ያስፈልጋል ጌታ እሱም የተባረከ ይሁን ሌላ አንድ ልማድ ላንብብላችሁና ወደ ጸሎት እንሄዳለን ብዙ ልማድ አለ እዚህ ውስጥ እንደ ልማድ ጠራችሁ ከልማዷ ወጣ ጌታ ኢየሱስ ከዛ ጊዜ አለ በነጥብ ነግራችሁ እንግዲህ እግዚአብሔር አዲስ ወይን የሚያፈስበት ከሆነ ጊዜ ከሆነ የጊዜ ማኔጅመንታችን መቀየር አለበት እድሜን ምንቆጥርበት ጊዜን የምንቆጥርበት አቆጣጠር መቀየር አለበት አይ ነው ለነማን እንደምናገር አላቅም አንድ ሰው ወደ እግዚአብሔር ነገር ከገባ ወደ እግዚአብሔር ጊዜ ውስጥ መግባት አለበት ወደ ሰንበታት መግባት አለበት እየሰማች ነው ቀኖች አሉ በእግዚአብሔር መጽሐፍ ውስጥ ብሉኪዳን ላይ ቀኖች አሉ የጾም ቀኖች የምን ቀኖች የምናምን የምናምን ማት ቀኖች አሉ ለአይሁድ የተሰጡት ያ የሚያሳየው ምንድነው እነዚህ ሞይድ ይባላሉ በእነሱ ቋንቋ ሞይድስ ማለት የእግዚአብሔር ሲዝንስ ማለት ነው ሲዝንስ ኦፍ ጋድ ታይም ኦፍ ጋድ የእግዚአብሔር ሲዘን ሞይድ አሉ ማለት እግዚአብሔር አንድን ነገር ለማድረግ የሚነሳበት ጊዜ ማለት ነው እየሰማች ነው ክረምትና በጋዝ በክረምትና በበጋ ከመኖር ወተን አሁን በዚህ ቤተ ክርስቲያን ለምንድን ነው በየወሩ እግዚአብሔር የምንማጸነው በራሳችን ካላንደር ሳይሆን በእግዚአብሔር ካይሮስ ታይም እንድንመላለስ ነው ስለዚህ የእግዚአብሔር ጊዜ ጊዜ በሉ እስኪ ከኔ ጋር ድገሙት እስኪ እንደገና አንድ ሱ ነው ሁለት ሪሌሽንሽፕ ከሰው ጋር ሶስት ልማድ አዲስ መሆን ያለበት ይሄ ነው ልማድ ሀቢታችን መቀየር አለበት ሪሌሽንሽፓችን መቀየር አለበት ታይም ኮንሴፕታችን መቀየር አለበት አሜን ነው የታይም ኮንሴፕቴ ምን ማለት አለበት ምን ማለት አለበት አሁን ጌታ ኢየሱስ ለሊት ወደ ተራራ ወጥቶ ምን ይል ነበረ እኛ የምናውቀው ታይም ኮንሴፕታችን ምንድን ነው ለሊት ምን ማድረግ ነው መተኛት ነው አሁን አሁን መጣላችሁ አደለ በራላችሁ ታይም ኮንሴፕት የሚባለው ደግሞ መትጋት ብላችሁ ልተረጉሙት እኮ ነው አሁን በቃ በተለመደው ማለት ነው እሱ ኮኑ ችግሩ አንድ ነገር ስትናገሩ አሮግ ያስተሳሰብ ይወስድና ምን ያደርገዋል ከሆነ ነገር ጋር ያጋጫዋል ፓስተር አሁን እያለን ያለው ምን ማለት ነው በቀና በሌሊት መትጋት አላልኩም እኔ አላልኩም ታይም ኮንሴፕትህን ቀይር ነው ያልኩ በቃ በእሱ ዘንድ ቀንና ሌሊት የሚባል የለም ስለዚህ በዛ ኦፐሬት ለማድረግ ሬዲ ሆን ማለት ነው እንጂ ዝም ብለ ጠዋት እንደ አንድ ጳጳስ በደንብ ሰብከውታል ሸር አረጋቸዋለሁ በመጨረሻው ዘመን አሉ የእግዚአብሔር ቤትን ነው ያልኳቸው የእግዚአብሔር ቤትን አገልግሎት ቅጠር የሚያደረጉ ሰዎች ይነሳሉ አሉ ተቀጥረው የሚያገለግሉ ልክላቸዋሉ ከፈለጋቸው እኔ ኦርቶዶክሶች ያው ስለሚቃወሙ ነው እንጂ በእኛ ቲቪ ላይ ለቀው ነበር እኔ ግድ የለኝም ዋናው እውነት ነው በደንብ ስሰሙት ይገርማል የሚናገሩት ይነሳሉ ምን አይነት ሰዎች የእግዚአብሔርን ቤት አገልግሎት ለጥቅምና ጥቅም ብቻ የሚፈልጉ ይላሉ እሳቸው እና ሙሉ ጊዜ አገልጋይም ካህናትም ሲሆኑ ካህንነታቸው የሚፈልጉት ለደሞዝ ነው ይላሉ አስገራሚ ነገር ነው ይሄ እግዚአብሔር እንዲጠቀምብህ ከፈለግ ከዚህ ኮንሴፕት መውጣት አለብህ ማለት ነው እንዲህ አይነት ስሌት ውስጥ እያለ እግዚአብሔር አይሰራብህም ምክንያቱም ለአንድ ሰው ልትጸልይ ስትል በደሞዝ ታሰለዋለ ሰዓትህን አስር ጊዜ ታያለ አልበዛም ለሌት እኮ የቀኗ ይበቃል አሁን ቸርች እንደዛ አይደል የሚሉት ሙሉ ጊዜ አገልጋይ ይህ ቀኑ አይፈቃም ወይ ሙሉ ጊዜ አገልጋይ የሚባል እኔ አላቅም ስሙ የተለመደ ስለሆነ ነው እግዚአብሔር ጊዜ አይደለም ህይወት ነው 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 የሰጠ ነው ሰው ተነስቼ ማገልገል ካለብኝ ሀብቱ ዱይት ማድረግ አለብኝ ቀን ማረፍ ካስፈለገኝ አርፍ አለው ማረፍ ካለብኝ ለሊት ስራ ካለኝ ግን መስራት አለብኝ ኢየሱስ የሚያርፈው ጀልባ ላይ ነበር ሰው ቤት ሄዶ ምሳ ቀርብለት ይመስለኛል ዝም ብዬ በመንፈሴ ሳየው እነ ማርያም ጉድ ጉድ እያሉ እነ ማርታ እሱ ትንሽ ናፕ ያደረጋል ሐዋርያቱ ወጀቡ ነፋሱ የተኛበት ምክንያት ለምን ታውቃለች በእግዚአብሔር ታይም ኮንሴፕት ነው የሚመላለሰው ዩሀብቱ አሁን ዝም ብለን በዛ ኖርም ውስጥ ገብተን አዲስ ነገር ይሆናል ብለን በህይወታችን ማሰብ ሞኝነት ነው ትናንት እያደረግን የነበረውን አሁንም እያደረግን አዲስ ነገር በህይወታችን ሊሆን በፍጹም አይችልም የታወቀ መርህ ነው ጌታ ስሙ ሆን ይሁን የመጨረሻው ሰው ሁሉ አስቀድሞ መልካሙን ሰው ሁሉ ጎናችሁ ያለውን ሰው ሁሉ ከሚያረገው በሉ እግዚአብሔር ወደሚያደርገው ካልተሸጋገርክ አዲስ ነገር ማየት አትችልም በ ሁሉ እኮ ያረጋ ይላቸዋል ሰው እኛ ልዩ መሆን ልዩ ለመሆን መፈለግ ራሱ በሽታ ነው ልዩ መሆን ፍላጎት በሽታ ነው ችግር ነው ወይ ከትቢት ነው ወይ ከዝና ፍላጎት ነው ከተለያየ ነገር ነው ግን በሱ ረገድ ሳይሆን እግዚአብሔር አምላክ ግን ሰው ሁሉ ከሚያደረገው ውጭ ያደርጋል አሁን እዚህ ጋር ሰዎች ምን አሉ ሰው ሁሉ እስኪ በሉ ሰው ሁሉ በሉ እስኪ ድገሙት እስኪ እንደገና አስቀድሞ ምኑን መልካሙን የወይን ጠጅ ያቀርባል ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይታል ባለቤቱን ነው ያሉት ግን ኢየሱስ የተለየ አደረገ መናኛውን ሰው ሁሉ መጀመሪያ በኃይለኛ ያሰክርና እያመሰገነው ምን አይነት ሰርግ ነው እንዴት አይነት ጠጅ ነው እያለ ከዛ ውሃም ብትሰጠው ሃሃሃ ምን አይነት ጠጅ ነው እያለ ነው የሚጠጣው ማለት ነው ኢየሱስ ግን ያን ባህል ቀየረው ቢያንስ እኮ የነበረው አይነት ጠጅ እኮ ማድረግ ይችላል አደለም የሰው አስተሳሰብ ግን ኢየሱስ የሰው አስተሳሰብ አይደለም ያለው አሁን ያመጣው ወይን ጠጅ ከቀድሙ ምን ያለ ነው የተሻለ መናኛ ነው መናኛ ነው ይሄ ልማድ ነው ከልማድ የሚያወጣ ነገር ጌታ አደረገ ዛሬ ዝግጁ ናችሁ ተነሱና እንጸልይ በዚህ ወር ዝግጁ ናችሁ ወይ እሱም የተባረ እኔ ዝግጁ ነኝ እኔ ዝግጁ ነኝ ከዛሬ ጀምሮ ጸሎቴ ይሄ ነው እግዚአብሔር አምላክ ሆይ ከለመድኩትና ከተለማመድኩት ካየሁትና ከሰማሁት አውተህ ወዳላየውትና ወዳልሰማሁት ወዳለመድኩትና ወዳልተለማመድኩት አዲስ ነገር አስገባይ ነው ዛሬ ጸሎቴ ሃሌሉያ አሁን ካለሁበት ነገር መሻገር እፈልጋለሁ ሃሌሉያ ዝግጁ ናችሁ ወይ አዲስ ቅባት ወደ ህይወታችሁ እንዲመጣ ትፈልጋላችሁ አዲስ ወይን ጠጅ እንዲፈስባችሁ ትፈልጋላችሁ የተናገርኩትን እንደገና ብሰሙት ደስ ይለኛል በተለይ አገለግላለሁ ያላችሁ ሰዎች በተለይ ለማገልገል እየተዘጋጃችሁ ያላችሁ ሰዎች ይህን ካስተካከላችሁ እግዚአብሔር በድንቅ ይጠቀምባቸዋል የአንድ ወር የአንድ ዓመት የሶስት ዓመት የአምስት ዓመት ድንቅ አገልጋይ ትሆኑት። የህይወት ዘመን ድንቅ አገልጋይ ትሆናላችሁ አባት ለሌላቸው አባት ሆናችሁ የምታልፉ በወጣትነታችሁ ብቻ የምትታወቁ በግለት ብቻ የምትታወቁ አትሆኑ ተባርካችሁ ለበረከት ትሆናላችሁ ፈውሳችሁ ፈዋሽ ታስነሳላችሁ አገልግላችሁ አገልጋይ ታስነሳላችሁ ስለዚህ እጃችሁን እንዳነሳችሁ ጸልዩ እግዚአብሔር ሆይ በለት አንተ ወደምትመራኝ ወደ አዲሱ ስፍራ መሄድ ፈቃደኛ ነኝ አሮጌውን ነገር ከህይወቴ ላይ አራግፍ አሮጌ አስተሳሰብ ከህይወቴ ላይ ይራገፍ አሮጌ ግንኙነት ከህይወቴ ላይ ይራገፍ አንተ ለምታመጣው አዲስ ነገር የማይበጅ አሮጌ ነገር ከህይወቴ ላይ ይራገፍ ለአዲሱ ወይን ጠጅ የማይስማማ አሮጌ ልምምድ ከሕይወቴ ላይ ይራገፍ በሉት ጸልዩ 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 ጠይቁት እግዚአብሔርን ላንተ የማይመች ጠይቁት እግዚአብሔር እያለን እያለው አዲስ ወይን ጠጅ በሕይወታችሁ ላይ አፈሳለሁ አሮጌውን ነገር አራግፉ እያለ ነው ስለዚህ አራግፉ በጌታ በኢየሱስ ስም መንፈስ ቅዱስን ከሚያሳዝን አሮጌ ግንኙነት ከዛሬ ጀምሮ አቆማለሁ ግንኙነቴ ሁሉ አዲስ ይሆናል በሉስኪ ጸልዩ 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 ጳውሎስ እንደዚህ አለ ሃሌሉያ ክብር ለስሙ ይሁን ጳውሎስ እንደምታውቁት ኢየሱስ ክርስቶስን አንድ የናዝሬት የገሊላ ሰው አድርጎ ነው የሚያቀው ከዚህ የተነሳ ያሳድደው ነበር ግን ኢየሱስ በአዲስ መልክ በደማስቆ ጎዳና ተገለጠለት በታላቅ ብርሃን መታው ወደቀ ከዛን ጊዜ ጀምሮ ስለ ኢየሱስ ያለው አመለካከት ተቀየረ ስለዚህም በሁለተኛ ቆርንቶስ ምዕራፍ አምስት ቁጥር ዐሥራ 6 ላይ እንደዚህ ይላል ስለዚህ ይላል እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ክርስቶስንም በስጋ እንደሆነ ያወቅ ነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ስለ ክርስቶስ ያለኝን አስተሳሰብ ቀይሬ ያለው ከጥንቱ ህይወቴ እንደዚህ ማንንም አላቀም አለ ጌታ ኢየሱስም እንደዛ ነው ያለው እናቱን የሚያቀው ማወቅ በዘላለም ሐሳብ ሆነለት በዘላለም የስራ ድርሻ በዘላለም ኃላፊነት በእናትና ልጅ በጦት ማጠባትና በጦት መጠባት ሳይሆን እግዚአብሔር አብ ከዘላለም ዘመናት አስቀድሞ በወሰነው መስመር ሰውን ማወቅ ሃሌሉያ ለዚህ የሚወስን ሰው ካለ ነው እግዚአብሔር አዲስ ክብር በይወቱ የሚገልጥለት ቋንቋውን ወደማታቀው ህዝብ ልክሃለሁ አለ ቋንቋውን የሚያቀው ህዝብ የድሮ ህዝብ ነው ስንት ሰው ቋንቋውን ወደማቀው ህዝብ እንዳው ቢላክ ደስ ይለዋል ወደ ነጮች ወደ አረቦች ወደ ሶማሌዎች እስኪ ላከኝ የሚል ሰው እስኪ ግን እዚህ ቋንቋውን የምናቀውን ህዝብ እየገደልን እኳ አይሆንም አደለም አይሆንም ቸርች ውስጥ ይጸለያል የሚገርማችሁ ቋንቋውን ወደማታቀው ህዝብ እልካለሁ ተብሏል ተብሏል ተብሎ ሲጸልይ ነበር ለብዙ ዘመን ይሄ ጸሎት ወይ ውሸት ነው ማለት ነው ወይ ውሸት ነው ማለት ነው ምክንያቱም በቋንቋ እየተጋደልን እንዴት ብለን ነው ቋንቋውን ወደማናቀው ህዝብ ምን ሄደው እንዴት ብለ እንደምን ሄደው ሶ ከዚህ ካልተላቀቅን እግዚአብሔር ወደ ያዘልን የከበረ ነገር መግባት አንችልም የዚህ ወር ትንቢት ቃል ይሄ ነው የቅድሙ ጥሩምባ የለም እንዴ ንፉት እንጂ በደን ሃሌሉያ ምድር ታድምጥ እታዘዛለሁ ማለታችን ነው ሰማይ ያድምጥ እታዘዛለሁ ማለታችን ነው የእግዚአብሔር መንገድ ያዋጣኛል ማለታችን ነው አዲስ ነገር ይሆናል ማለታችን ነው ሃሌሉያ በሚቀጥለው አርብና እሁድ ለአዲስ ወይን ጠጅ እንጸልያለን እነዚህ ጉሽ የወይን ጠጅ አዲስ ወይን ጠጅ ማለት ጉሽ የወይንጠጅ እንደ ማለት ነው ገና የሚፈላ ማለት ነው ለምንድነው አቆማዳውን የሚቀደው ገና ሊፈላ ስላለ ማለት ነው አሮጌ ወይን ጠጅ ፈልቶ የጨረሰ ነው ከዚህ በኋላ ኤክስፓየር ነው የሚያደረገው አዲሱ ግን ገና የሚፈላ ነው እና ይወጥራል ማለት ነው ይቀዳል ማለት ነው ጌታ ስሙ የተባረከ ይሁን ስለዚህ ለአዲስ የመንፈስ ቅዱስ ሙላትን ጸልያለን ይወላችሁ እዛው ላይ መነቃቃት አለ እዛው ላይ ምን ማለት መነቃቃት ድሮ የምታደርገውን መልሰ ለማድረግ መነቃቃት አለ አሁን እሱን አይደለም ምለው አድርገው የማታቀውን ለማድረግ ትቀባለ በጌታ በኢየሱስ ስም ስትጸልይበት በነበረው ቅባት ለመጸለይ መነቃቃት አለ ነገር ግን የምን ያነበረ ያነበረ ወደ ህይወታችን እንዲመጣ ነው አዲስ የወይን ጠጅ ሃሌሉያ አዲስ ይሆናል አዲስ ይሆናል አዲስ ይሆናል ባዲስ ክብር መውጣት ይሆናል ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራሃኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኀጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኀጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ ድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ ተነሣ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅህ ነኝ ይህን ዕድል ስለ አመሰግንሃለሁ አሜን Amén.